ሰላም ሰላም ውድ የጻያ ቪተርስ ቻናል ቤተሰቦች እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። በዛሬው ዝግጅታችን አውሮፕላኖች ለምን አረንጓዴ ቀለም እንደሚቀቡ አብረን እንመለከታለን። እስከመጨረሻው ድረስ መከታተላችሁን አትርሱ። ለዚህ ቻናል አዲስ ከሆናችሁ እንኳን በሰላም ወደ ቻናላችን መጣችሁ። በዚህ ቻናል በየሳምንቱ ስለበረራና በረራነክ ቪዲዮዎች የምፖስት ሲሆን የምፖስታቸው ቪዲዮዎች ቶሎ ቶሎ እንዲደርሱ ሰብስክራይብ ማድረጉና የደውል ምልክቱን መጫኑን አይርሱ። አውሮፕላኖች እድሜ ልካቸው ሙሉ በጣም ያስቸግራቸው ነገር ቢኖር ኮሮዥን ወይም ደግሞ በአማርኛው የብረት ዝገት የምንለው ነገር ማለት ነው። ኮሮዥን ቀላል ነገር እንዳይመስላችሁ፣ ቶሎ ካልተደረሰበት ከፍተኛውን አደጋን ሊያደርስ ይችላል። ለዚህም የቅርብ ምሳሌ የሆነው የፌዴክስ አውሮፕላን ንብረት የነበረው የበረራ ቁጥሩም ፍላይት 910 የተመዘገበው አውሮፕላን በላንዲንግ ጊሩ አካባቢ በነበረው ኮሮዥን ምክንያት በ2016 ላይ መንደርደሪያው ረንዌይ በመውጣትና እሳትም ጭምር አስነስቶ ነበር። ይህ ኮሮዥን የተባለ ነገር በትልልቆቹ አውሮፕላን ላይ ብቻ ሳይሆን በትንንሽ አውሮፕላኖች ላይም ይከሰታል። ለዚህም ነው ብዙ ጊዜ አውሮፕላኖች ያላቸው ቀለም እንዲለቅ ተደርጎ ኮሮዥን እንዳጠቃቸውና እንዳላጠቃቸው ታይቶና በደንብ ተረጋግጦ ችግሮች ካሉም ተስተካክለው እንደገና ቀለም እንዲቀቡ የሚደረገው። ኮሮዥን የሚባል ነገር ከማጥፋት ጋር የተያያዘው ግብግብ የጀመረው ከመኪኖች ነበር። ጊዜውም 1920 ነበር። ይህን ነገር ያስጀመረው የፎርድ ድርጅት ነበር። ድርጅቱም ዚንክ ክሮሜት የተባለ ንጥረ ነገር ለአንቲ ኮሮዥን መጠቀም ጀመረ። ቀጥሎም ቀስ በቀስ በአቪዬሽን ኢንዱስትሪዎች ላይ መተግበር ተጀመረ። ነገር ግን ይሄ ኬሚካል በፋብሪካ ሰራተኞች ላይ የሳምባ ካንሰር ማስከተል ጀምሮ ነበር። በኋላም የካንሰር አስያዥነቱን ለመቀነስ በሚል ሌሎች ኬሚካሎችን ከዚንክ ክሮሜት ጋር መቀላቀል ጀመሩ። ነገር ግን ውህዱ መርዛማነቱን በቀነሰው ቁጥርም የኬሚካሉ አቅም መድከም ጀመረ። ለዚህም መፍትሄ በሚል ላምፕ ብላክ የተባለን ኬሚካል ጨመሩበት። ላምፕ ብላክ የካርቦን ብላክ ዘር ሲሆን የመኪኖችን ጎማ ለመስራት ያገለግላል። ታዲያ ላምፕ ብላክ እና ዚንክ ክሮሜትን በማቀላቀል ትክክለኛውን ሶሉሽን ማግኘት ቻሉ። ታዲያ ይሄ ሶሉሽንም አረንጓዴ ከለር ነበረው። የላምፕ ብላክ መጨመርም ውህዱ ይበልጥ የአልትራቫዮሌት ጨረርን እንዲከላከል ያስችለዋል። በቃ በቀላሉ ላምፕ ብላክ ማለት ለአውሮፕላኖች ልክ እንደ ሰንስክሪን ነው። ኦሪጂናሉ ቢጫ ዚንክ ክሮሜትም ለአውሮፕላን ውስጣዊ አካላት ያገለግል ነበር። ይህም ቀለም ታዲያ ለፓይለቶች እይታ ከባድ ነበር። በዚህም የተነሳ የአሜሪካው አየር ኃይል ቢጫውን ዚንክ ክሮሜት ለውስጣዊ አካላት ጥቅም ላይ እንዳይውል አግዶ ነበር። በምትኩም አረንጓዴ ከለሮችን እንዲጠቀሙ አውሮፕላን አምራቾችን ጠይቋል። በዚሁም ጉዳይ ላይም ሩሲያም አረንጓዴ ከለር እንዲቀባ አድርጋለች። ሰርጀሪ የሚሰሩ ዶክተሮችን ብንመለከት የሚለብሱት ልብስ ወይ አረንጓዴ ወይ ደግሞ ሰማያዊ ነው። ይህም የሚሰሩት ስራ ላይ አትኩሮታቸው እንዲጨምር ይረዳቸዋል። እንዲሁም አረንጓዴና ሰማያዊ ለቀይ ከለር ተቃራኒ ስለሆኑ በስራ ላይ ያሉ ቀዶ ጥገናው ላይ ብቻ ትኩረት እንዲያደርጉ ይረዳቸዋል። ቀዩ ቦታ ላይ ማለት ነው። የተለያዩ አውሮፕላን ድርጅቶች የተለያየ የሆነ የአረንጓዴ አይነት ከለርን ይጠቀማሉ። ዓለም አቀፍ የሆነ ስታንዳርድ የለውም። ለምሳሌ ቦይንግ ዳርክ ግሪን የተባለውን የአረንጓዴ ዘር፣ ግልፍ ስትሪም ደግሞ ላይት ግሪን የተባለውን የአረንጓዴ ዘር እንዲሁም ኤርባስ ኦሊቭ የተባለውን የአረንጓዴ ዘር ይጠቀማሉ። ታዲያ ይሄ የሚጠቀሙት አረንጓዴ ኮቲንግ ለአውሮፕላኖቹ ረጅም እድሜ ካለምንም ኮሮዥን እንዲበሩ ይረዳቸዋል። የዛሬው ቪዲዮአችን ይህን ይመስል ነበር። ጥሩ ትምህርትና ቁም ነገር እንዳገኛችሁበት ባለሙሉ ተስፋ ነኝ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።